ሰላም ናችሁ። ባለፈው ያቆምን ስለ ኔስትድ ኢፍ ስቴትመንት ሳናይ ነው ማለት እዚህ ላይ ነው ያቆምን። አሁን የምናይ ስለ ኔስትድ ኢፍ ስቴትመንት ነው። ባለፈው እንደነገርኳችሁ ከዚህ በፊት እንደተነጋገርን ስንት አይነት አሉን ተባብለናል። ኢፍ አለ፣ ኢፍ ኤልስ አለ፣ ሁለቱን አይተናል። ኢፍ ኤልስ ኢፍ አለ፣ እሱን አላየንም። አሁን እናያለን። ኔስትድን ካየን በኋላ ኢፍ ኤልስ ኢፍ ኤልስንም አብረን እናያለን ማለት ነው። ኔስትድ መጀመሪያ ላሳያችሁ። ኔስትድ ማለት ምን ማለት ነው? ከአንዱ ኢፍ ውስጥ ሌላ ኢፍ ውስጥ በሚገባበት ጊዜ ኔስትድ ወደን እንዳለን ማለት ነው። ዊ ኮል ኔስቲንግ ዘ ፕሌስመንት ኦፍ አን ኢፍ ኦር ኢፍ ኤልስ ስትራክቸር ኢን ዘ ቦዲ ኦፍ አናዘር ኢፍ ኦር ኤልስ ስትራክቸር። In such situations, every else clause corresponds to the closest previous if clause. This is how we understand which else clause relates to which if clause. ለምሳሌ እዚህ ጋር እንደ ኤግዛምፕል ምሳሌ እንደምታዩት ከሆነ ፈርስት ነምበራችን 5 ነበር፣ ሰከንድ ነምበራችን 3 ነበር። ስለዚህ ፈርስት ነምበር ከሰከንድ ነምበር ጋር እኩል ከሆነ ይሄን ዲስፕሌይ አድርግልን አለ። ኤልስ አለና ወደዚህ ይገባል ማለት ነው። አሁን እነዚህ ስንት ነገሮች አሉ? 5 እና 3 እኩል ሊሆኑ ይችላሉ። 5 ሊበልጥ ይችላል ወይም ደግሞ 3 ሊበልጥ ይችላል። ማለት በጭንቅላታችን 5 እንደሚበልጥ እናውቃለን፣ ግን ኮምፒውተሩ ቼክ ማድረግ አለበት። ስለዚህ 3 ናቸው የሚሆኑ እና በኤፍ ኤን ሰራ። ከዛ በኋላ ምን አለ? ኤልስ አለ። ካልሆነ ግን ከውስጥ ደግሞ 2 ናቸው። ኢፍ አለ ደግሞ ኤልስ አለ፣ ሌላ ኤልስም አለ ደግሞ ኢፍም አለ። ካልሆነ ወይ ፈርስት ነምበሩ ሊበልጥ ይችላል ወይም ደግሞ ሰከንድ ነምበሩ ሊበልጥ ይችላል። ያንን በውስጥ አስገብተው እንደገና በኢፍ ሰራው ማለት ነው። ይሄንን ነው። ሌላ ኢፍ ከዚህ አሁን ይሄኛው ኢፍ ኤልስ የሚለው ከዚህ ውስጥ ሌላ በሚገባበት ጊዜ ያንን ነው ኔስትድ የምንለው ማለት ነው። ስለዚህ አሁን ይሄን መጀመሪያ ምን ያደርጋል? በዚህ በ5 እና በ3 ከነስራው 5 እና 3 እኩል አይደሉም። ስለዚህ ይሄ ፕሪንት አይደረግም። ስለዚህ ወደ ኤልስ ነው የሚሄድ። ከኢፍ እና ኤልስ አንዱ ወደዚህ ይሄዳል። ኢፍ ካልሆነ ኤልስ ነው የሚሆን፣ ወደ ኤልስ ይሄዳል። ኤልስ ሆነ ማለት ነው። ስለዚህ ወደ ውስጥ ገባ ትሩ ስለሆነ ማለት ነው። ለኤልስ ትሩ ሆኖላታል፣ ለኢፍ ግን ፎልስ ሆኖላታል። ስለዚህ እዚህ ውስጥ በሚገባበት ጊዜ ፈርስት ነምበር ከሰከንድ ነምበር ይበልጣል። የመጀመሪያውን ደግሞ ያህል ፈርስት ነምበራችን ስንት ነው? 5። ሰከንድ ነምበራችን 3 ነው። አዎ ይበልጣል። ስለዚህ ምን ይሆናል? ዘ ነምበር ኢዝ ግሬተር ዘ ፈርስት ነምበር ኢዝ ግሬተር ይወጣል። ስለዚህ ይሄኛው ትሩ ከሆነ ይሄኛው ይሰራል አይሰራም። አሁን በኢፍ እና በኤልስ ትንሽ ግር ሊል የሚችል ማለት ነው። ኢፍ እና ኤልስ በጣም የመጨረሻ ቀላል ነው ለመረዳት። ነገር ግን ግር የሚል በትክክል ማለት ይሄ ገባ እያረግን ምናምን ካልተጠቀም ትንሽ ውዝግብ ሊፈጥር ይችላል እና ደግሞ ብራኬት ማንጠቀም ከሆነም እንዲሁ ውዝግብ ሊፈጥር ይችላል። ነገር ግን በሆነ በጊዜ ሁኔታ ምናምን ቀስ ብሎ በደንብ ይገባናል ማለት ነው። እስኪ ችን ራን እናድርጋት። የምትወጣልን ምን ብላ ነው ማለት ነው? ዘ ፈርስት ነምበር ኢዝ ግሬተር የሚል ይወጣልናል ማለት ነው። ጅስት እናስገባና ጅስት እናስገባትና እናድርገው። ዘ ፈርስት ነምበር ኢዝ ግሬተር ይላል ማለት ነው። ይሄንን ከዩዘሩ ተቀብላችሁ እንትን ማለት ትችላላችሁ። ያው እንዳሳያችሁ በኮንሶል ዶት ሪድ እና ኮንሶል ዶት ራይት ማለት ነው። ከዩዘሩ ጠይቃችሁ ተቀበላችሁ ከዛ ራሱ ካልኩሌት እንዲያደርግና ከሁለት ቁጥሮች የትኛው እንደሚበልጥ መስራት ይቻላል ማለት ነው። አሁን ደግሞ ምን እናያለን ብያችሁ ነበር? ኢፍ ኤልስ ኢፍ እሱን እናያለን መጀመሪያ። ከዛ ወደ ኢፍ ኤልስ ኢፍ ብቻ እንሄዳለን ማለት ነው። አሁን ይህንን ፕሮግራም ወደዛ እንቀይረዋለን ዝም ብለን ማለት ነው። እንዴት እናደርጋለን መሰላችሁ? ኢፍ ለምሳሌ ፈርስት ነምበር ከሰከንድ ነምበር ጋር እኩል ከሆነ ይሄን አውጣለን አልነዋ። ከዛ ኤልስ ብለን አንድ እንደዚህ ከዛ ደግሞ ሌላ እንደዚህ ብለናል። ነገር ግን ሁለቱንም እኮ ኤልስ ኢፍ ኤልስ ኢፍ እያልን መጻፍ እንችላለን ማለት ነው። ስለዚህ እነዚህን ኮሜንት እናድርጋቸውና ኮሜንት ማድረግ አልወድም፣ ማጥፋት ነው ደስ የሚለኝ። ስለዚህ ላጥፋ፣ ደስ የሚለኝ ባረጋ ይሻላል። ላጥፎ ኮሜንት ሳደርግ ደስ ይለኝ። እሺ አጠፋሁታ። እንደዚህ ከሆነ እንደዚህ አደረኩት አልኩ። ከዛ ምን ላለው ኤልስ ኢፍ ሰራለሁ። እሺ ኮንትሮል ፕላስ ዜድ የመጨረሻ እናንተ የምትጠፉበት
ከዛ እዚህ ጋር ምን ትጽፋላችሁ መሰላችሁ? እንደዚህ ትሉትና ያው ኤልሲፍ ትላላችሁ። ከዛ እዚህ ጋር ኮንዲሽን ይኖራል ከውስጥ ልክ እንደ ኢፍ ማለት ነው። ይሄ ካልሆነ ይሄን አድርግ። ኤልሲፍ በቃ ብዙ ኢንፋይናይት ሊሆን ይችላል እስከፈለጋችሁ ድረስ መጠቀም ትችላላችሁ ማለት ነው። ፈርስት ነምበር ከሰከንድ ነምበር እኩል ከሆነ ብለናል። ፈርስት አሁን ደግሞ እዚህ ጋር ፈርስት ከሰከንድ ከበለጠ ምን አድርግልን ማለት ነው? ኮንሶል ኮፒ ብናደርገው ነው የሚሻል ከምንጽፈው ረጅም ነው። ኮንሶል ሎተር አይተለይም ብሎ ዘቱ ነምበር ዘፈርስ ነምበሪስ እቺን ያራሳችንን ጻፈት ዘፈርስት ነምበር ኢዝ ግሬተር አል ከዛ ደግሞ እንደገናችን ድጋማትና ኮንትሮል ፕላስ ቪ ይቅርታ ያልኳችሁ ኤልስ አሳይቼ ከዛ እንትን ነው ግን ኤልሲፍ ለሳያችሁ መጀመሪያ ከዛ ኢፍ ኤልሲፍ ከዛ ኤልስ እናያለን ማለት ነው። ከዛ ደግሞ ሰከንድ ነምበሩ ከበለጠ ያው የግድ ሰከንድን በዚህ መሰል መምጣት አይጠበቅባችሁ። እንደዚህ ከበለጠ ደግሞ ዘ ሰከንድ ነምበር ኢዝ ግሬተር አሁን የዚህ ሳይድ ኢፌክቱ ማለት ነው ኤልሲፍ ብቻ መጠቀሙ ሳይድ ኢፌክቱ የረሳችኋት የሆነች ነገር ትኖራለች መጨረሻ ላይ እና ያኔ ኤልስ ብትሉት የተሻለ ነው። ኮምፒውተር ራሱ የሆነ ሁሉንም እንትን አልኩ ብላችሁ ኮንዲሽኖችን ጻፍኩ ብላችሁ ያልጻፋችሁት ትምህርት ስለሚችል ኤልስ መጠቀሙ የተሻለ ነው። ነገር ግን ጥንቁቅ ነኝ ብላችሁ ካሰባችሁ ምንም የተሳሳትኩት ነገር የለም ካላችሁ ኤልሲፍን ብትጠቀሙት የተሻለ ነው። ስለዚህ አሁን በዚህ ኬስ ምንድነው የሚወጣ ማለት ነው? ዘ ፈርስት ነምበር ኢዝ ግሬተር የሚል ይወጣል ማለት ነው። ያው ነው ልክ እንደቀደሙ ተመሳሳይ ነው። እንደዚህ ይወጣል ማለት ነው። አሁን ደግሞ ይሄን ከፈለጋችሁ ደግሞ እዚህ ጋር ኤልስ ማለት ትችላላችሁ። እቺን ትታችሁ ኤልስ ማለት ትችላላችሁ። እቺን ኤልሲፋን አጥፍታችሁ ኮንዲሽኑን አጥፍታችሁ ማለት ኤልስ ማለት ሁሉም ካልሆነ ነው አይደል? ሁሉም ካልሆነ ስለሆነ ማለትም ሁለቱም እኩል ካልሆነ ወይም ካልበለጡ ከተባለ ምንድነው ማለት ነው? ግሬተር ዛን ኦር ኢኳል ቱ ካልሆነ ማለት ሌዛ ማለት ነው። ስለዚህ ይሄ ነው የሚሆን ማለት ነው። ስለዚህ ዘ ሰከንድ ነምበር ኢዝ ግሬተር የሚለው ዲስፕሌይ ይሆንላል ማለት ነው። ድንገት አሁን እሺ ይሄኛው ግሬተር እናርገው በዚህ እንደዚህ ይበልጥ ግልጽ እንዲሆንልን 8 ባረገው አሁን ዘ ሰከንድ ነምበር ኢዝ ግሬተር የሚለው ይወጣል ማለት ነው። አያችሁ እንደዚህ ማለት ትችላላችሁ። እሺ ቀጣይ ኮንዲሽናል ስቴትመንት ስዊች ኬስ ስዊችን በሚቀጥለው እና ያለ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ሰብስክራይብ ማድረጉ እንዳትረሱ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት። ጥያቄ አስተያየት ካላችሁ ጻፉልኝ። ዛሬ በተቻለኝ አቅም ለመመለስ እሞክራለሁ። ሰላም